ሰላም ቤተሰብ፣ እንዴት ናችሁ? ጤና ይስጥልኝ። ከነፂ ኪችን ነው። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እነዚህን የአትክልት ግብአቶች የተለያዩ የአትክልት ግብአቶች በተመሳሳይ አከታተፍ፣ እንዲሁም ደግሞ እዚህ ጋር ስጋ አለኝ። እነዚህን ቆንጆ አድርጌ አልጫ ለብ ለብ ሰራቸዋለሁኝ። እንግዲህ አብራችሁን ቆዩ። እስካሁን አብራችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ። አዳዲሶች ደግሞ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ወደ ቪዲዮዬ ወደ ቻናሌ አዲስ የምትመጡ እንኳን ደህና መጣችሁ እላለሁኝ። በጣም አመሰግናለሁኝ። አሁን ወደ ስራ ይገባለሁኝ። እንግዲህ ውድ ቤተሰቦች አብራችሁን ቆዩ። አሁን እዚህ ጋር ዘይት ነው የጣድኩት። እንግዲህ ሽንኩርቴን በመጀመሪያ ሽንኩርቴን ነው የምጠብሰው፣ ጥብስ አደርጋለሁ። ሌሎቹን ግብአቶች እንግዲህ አብረን እየሰራን እናያለን ማለት ነው። አብራችሁን ቆዩ። አሁን ሽንኩርቱን በዚህ አይነት እየጠበስኩት ነው። ቆንጆ አድርጌ ጥብስ አደርጋለሁ። ባሮ ሽንኩርትንም ጨምራለሁ። ባሮ ሽንኩርትና ሽንኩርትን አሁን እየጠበስኩ ያለው ነጭ ሽንኩርት ጨምራለሁ። እንደ ቅደም ተከተል እንግዲህ እንደ አትክልቱ አበሳሰል ግብአቶችን እያስገባው አሳያቸዋለሁ። አብራችሁን ቆዩ። አሁን እንግዲህ ነጭ ሽንኩርቴን ጨምራለሁ። ነጭ ሽንኩርትና ዝንጅብል የተፈጫለኝ እሱን ጨምራለሁ። እሱን ትንሽ ጠበስ ጠበስ አድርጌ ለብ ለብ ካደረግኩት በኋላ ስጋውን ነው የምጨምረው። እንዳልኳችሁ ሁሉም እንዳበሳሰሉ እንደ ቅደም ተከተሉ ጊዜ እንደሚፈጅበት እንደዛ ነው። ለብ ለብ ነው የማደርገው። ሁሉንም ብዙ እንደዚህ አላቆየውም። አሁን ስጋውን ጨምረዋለሁኝ። እንግዲህ ሁሉንም አጣጥቤ አዘጋጅቼ ነው። መቼም ለራሳችን ነው ንጽህና፣ ሁሉም ነገር ተጣጥቦ ተዘጋጅቷል። አሁን ትንሽ እርድ ጨምራለሁ። ኬሪ ቅመም፣ ኬሪ እርድ ነው የጨመርኩት። አሁን ደግሞ ከነዛ ከጥቅል ጎመኖቹ ቀዩ ፒንኩ ትንሽ ጥንካሬ ስላለው ከዛኛው እሱን ነው የምከተው። አሁን አብራችሁን ቆዩ። አሁን ይሄ እንደዚህ ቆንጆ ሆኖ ተቁላልቶልኛል። አሁን ትንሽ ነጭ ሽንኩርት ፓውደር ጨምራለሁ። ትንሽ ነጭ ደግሞ ትንሽ ከሙን ጨምራለሁ። ቅመም የምትፈልጉትን መጠቀም ትችላላችሁ። ትንሽ ከሙን ጨምራለሁ። ከሙን ሲበዛም እንትን አይደለም፣ አልወድም። ብዙ ሲበዛ የተወሰነ ይጨምራል። አሁን ስጋው እንዲከጠበስን በኋላ እንደነገርኳችሁ ፒንኩን ነው የምጨምረው። አሁን ሁሉንም ስጋውንም ሽንኩርቱንም ሁሉንም አከታተፋቸውን አንድ አይነት አድርጌ ነው ከተፍኩት። ይህንን አሁን ትንሽ ከደን አደርግና ትንሽ ለብ ለብ አደርጋለሁ። ክድን አድርጌ ትንሽ አበስለዋለሁ። እንዴት እንደሚያምር ሲጣፍጥ ደግሞ ቴስቱ ሽታው ምኑ ቆንጆ በእውነት በጣም ነው የሚጣፍጠው። አሁን ደግሞ ነጩን ጥቅል ጎመኑን እጨምራለሁ። እናንተ ከፈለጋችሁ ቲማቲምን መጨመር ትችላላችሁ። አሁን ደግሞ ጥቅል ጎመኑን እጨምራለሁ። እሱን ደግሞ እንደዚሁ እፍን አድርጌ ትንሽ አበስለዋለሁ፣ ክድን አድርገዋለሁ። አሁን እንደዚህ ከሆነ በኋላ ደግሞ ካሮቴን ያለኝን ካሮቴን ጨምራለሁ። ይህን ቅድስ እያለ ነው እንዴት እንደሚያምር ለነግራቸው አልችልም።
አትክልቱንም ለብቻው እንትን ካመነን አንድ ላይ እንደዚህ አድርገን ጥፍጥ አድርገን ከሰራነው ይበላል በደንብ። እንግዲህ አትክልት በስጋ ለብለባችን እንዲደርሳል ትንሽ ውሃ፣ የፈላ ውሃ ትንሽ ጨምርበታለሁ። ትንሽ እንዲህ ማረቅ ነገር እንዲኖረው ስለፈለግኩኝ እንደዛ አደርጋለሁ። አሁን ይኸው እንዲህ ትክትክ እያለችልኝ ነው፣ ብስል ብሎልኛል። አሁን ጨው ጨምራለሁ። ጨው ሳይበዛ በትንሹ ጨምራለሁ፣ እያየሁ ጨምራለሁ። ከዛ ትንሽ ኮረሪማ ጨምራለሁ፣ ቃሪያ ጨምራለሁ። እንደን ጨረስ ይሄው አሁን ቃሪያን እንደዚህ ጨምሬያለሁኝ። እንግዲህ ቆንጆ እንደርሷል። ብታዩ ሽታው ምትሉ በእውነት በጣም በጣም ቆንጆ ነው። ቴስቱ ራሱ ቀምሼው እንግዲህ ያው ስንሰራ ቀመስ እያደረግን አይደል የምንሰራ። በጣም በጣም ቆንጆ ነው። ትወዱታላችሁ ውድ ቤተሰቦቼ። በዚህ መልኩ እንግዲህ ዛሬ የተለያዩ አትክልቶችን ከስጋ ጋር ለብለብ አድርጌ እንደ ጥብስ መረቅ እንዳለው ጥብስም አድርጌ ሰርቻቸዋለሁኝ። እናንተ እንግዲህ ከዚህ በኋላ በፈለጋችሁት መመገብ ትችላላችሁ። በእንጀራም በዳቦም በፈለጋችሁት በጣም እንደምትወዱት ነው እና በጣም በጣም ልዩ የሆነ ነው። እንግዲህ በዚህ መልኩ ደርሶልኛል። ውድ ቤተሰቦቼ እንግዲህ በጣም አመሰግናለሁ። ሰላም ሁኑልኝ። ከነጽ ኪችን ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁኝ። እንግዲህ ቤተሰብ ያልሆናችሁ ደግሞ ቀልቀል እያላችሁ እንማማር ላለሁኝ እናንተም ከኔ እኔም ከእናንተ ውድ ቤተሰቦቼ በዚህ መልኩ ጨርሻለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እስካሁን አብራችሁ ለቆያችሁ ሰላም ሁኑልኝ።